ቢሊዬነሩ ገበሬ በላይነህ ክንዴ ማን ነው? በንግድ ስራ ዓለም ውስጥ አሻራቸውን ካኖሩ ባለሀብቶች መካከል ዋነኛ ተጠቃሽ ነው። በቆራጥነቱ እንዲሁም በውጭ ንግድ መሪነቱ ይታወቃል። በሁሉም ክልሎች ውስጥ ከሚገኙ ገበሬዎች ጋር የተጠበቀ ግንኙነት አለው። በአገር ወዳድነቱም ይታወቃል። ከሰሊጥ እስከ ትላልቅ ጭነት መኪናዎች በመላው ኢትዮጵያ አከፋፍሏል። ከጎጃም ምድር የፈለቀው ወታደሩ ገበሬው ባለሀብቱ በላይነህ ክንዴ ማን ነው? የበላይነህ ውልደትና እድገት። በላይነህ የተወለደው በአባይ ወንዝ አቅራቢያ ምዕራብ ጎጃም በመትገኘው ሰቀላ በመትባል ወረዳ ውስጥ ነው። ቤተሰቦቹ ህይወታቸውን በድህነት ውስጥ ከመመሩ ኢትዮጵያውያን መካከል በመሆናቸው ከልጅነቱ አንስቶ በአድካሚ አጋጣሚዎች ውስጥ ማለፍ ተገዶ ነበር። ዘለቀ ደስታ አንደኛ ደረጃ ትምህርት ቤት እስከ 8ኛ ክፍል የተማረ ሲሆን የሁለተኛ ደረጃ ትምህርቱን ፍኖተ ሰላም በመሄድ ዳሞት ትምህርት ቤት እስከ 12ኛ ክፍል ድረስ ተከታትሏል። ትምህርት ለመማር ብዙ ኪሎ ሜትር መንገድ አቋርጦ መሄድ ይጠበቅበትም ነበር። ከትምህርት ቤት ሲመለስ ደግሞ ቤተሰቦቹን የማገዝ ኃላፊነት ነበረበት። በዚህ ተስፋ ሳይቆርጥ በትምህርቱ ላይ ቢቀጥልበትም ጉዞ ከ12ኛ ክፍል አልዘለለም። ወደ ኮሌጅ የሚያስገባውን ውጤት ማምጣት ባለመቻሉ የትምህርት ዓለም ጉዞ ሊቀጥል አልቻለም። በዚህም የተነሳ በልጅነቱ ወደ ውትድርና እንዲቀላቀል ሆኗል። ሁርሶ ወደሚባል የወታደሮች ኮሌጅ ወታደራዊ ስልጠና ለመውሰድ አመራ። ከዚያም የመኮንንነት ትምህርት በሐረር የተከታተለ ሲሆን የምክትል ኮሎኔል ማዕረግ ማግኘት ችሎ ነበር። ነገር ግን ኢትዮጵያን ለ17 ዓመታት የመራው ወታደራዊ ሥርዓት በ1983 ዓመተ ምህረት ሲገረሰስ በውትድርናው ብዙ መዝለቅ አልፈለገም። አገሪቷን የተረከበው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስልጣን ከያዘ በኋላ የቀድሞውን የአገሪቷ መከላከያ ሰራዊት በትኖ አዲስ ጦር ሲገነባ በላይነህ በውትድርነት ስራው ተሐድሶ ስልጣና በመውሰዱ በሙያው መግፋት ይችል የነበረ ቢሆንም ይህንን ማድረግ ፍላጎቱ አልነበረም። የበላይነህ ጉዞ ከቀን ሰራተኝነት ወደ ቢሊዬነርነት። በላይነህ ከውትድርነት ስራው ከተገለለ በኋላ ህይወቱን ለመምራትና ለማስቀጠል የቀን ጉርሱን የሚሸፍን ገቢ ማግኘት ይጠበቅበት ነበር። የቀን ሰራተኛ ሆኖ መስራት ጀመረ። ምንም እንኳን በዚህ ሙያ ከእጅ ወደ አፍ የሆነ ኑሮ ለመምራት ቢገደድም ወደ 4600 ብር ገንዘብ ካፒታል አሰባስቦ ቅቤና ማር መነገድ ጀመረ። ነጋዴነቱን በደንብ በማጠናከር ከዚያም ከገበሬዎች ጋር ጥብቅ ግንኙነት በመፍጠር እንዲሁም የግብርናው ዘርፍ ላይ ጠልቆ በመግባት ቢዝነሱን ማጧጧፉን ቀጠለበት። በ1997 ዓመተ ምህረት በላይነህ ክንዴ አስመጭና ላኪ የተባለው ኩባንያ ተቋቋመ። ኩባንያው በአስመጭና ላኪነት፣ በትራንስፖርት፣ አምራች ኮንስትራክሽን፣ ሆቴልና የፋይናንስ ዘርፎች ላይ ስኬታማ ሆኗል። በተጨማሪ በላይነህና ድርጅቶቻቸው በኢትዮጵያ በሚገኙ በተለያዩ የግል ባንኮችና የተለያዩ ድርጅቶች ላይ ከፍተኛ ባለ አክሲዮን ናቸው። ድርጅታቸው በንግድና በኢንቨስትመንት ላይ በተለይም በስድስት ዘርፎች ላይ ትኩረት አድርጎ ይሰራል። የመጀመሪያው በአስመጭና በላኪነት ዘርፍ ነው። ሁለተኛው በትራንስፖርት ነው። በትራንስፖርት ዘርፍ የደረቅና የፈሳሽ ጭነት የሚሰሩ ከባድ ተሽከርካሪዎች ያላቸው ሲሆን
በህዝብ ትራንስፖርት ውስጥ በመግባት ጎልደን ባስ አክሲዮን ማህበርን አቋቁሞ አገልግሎት እየሰጡ ናቸው። ሶስተኛው የሆቴል ዘርፍ ነው። ከመንግስት ኢትዮጵያ ሆቴልንና አዳማ ራስ ሆቴልን በመግዛት ዘርፉን የተቀላቀሉት በላይነህ ከሁለቱ ሆቴሎች በተጨማሪ በአማራ ክልል ባህር ዳር ከተማ ባለ 5 ኮከብ ሆቴል እየገነቡ ሲሆን ሂልተን ዓለም አቀፍ እንዲያስተዳድረው ስምምነት ተፈራርሟል። አራተኛው የተሰማሩበት ዘርፍ ኢንዱስትሪ ነው። በአማራ ክልል ቡሬ ከተማ የአገሪቱን 50% የዘይት ፍላጎት የሚያሟላ ትልቅ ፋብሪካ እየገነቡ ሲሆን ፋብሪካው በቀጣይ ወራት ውስጥ ስራ ይጀምራል ተብሎ ይጠበቃል። ምን ይሄ ብቻ? ከዚህ ባሻገር በተጨማሪ ከባድ ተሽከርካሪዎችን ለመገጣጠም በኦሮሚያ ክልል ገላን ከተማ ፋብሪካ እየገነቡ ሲሆን ስራውን ለማስጀመር ከአይቪኮ ጋር በጋራ እየሰራ ነው። ሌላም አለ። በላይነህ ፒፒባግ ፋብሪካ በአዲስ አበባ ቃሊቲ አካባቢ በመክፈት ከ250 በላይ ለሆኑ ዜጎች የስራ እድል ፈጥሯል። አምስተኛው በላይነህ የተሰማራበት ዘርፍ የኮንስትራክሽን ነው። ምንም እንኳን ደረጃ 3 የኮንስትራክሽን ኩባንያ ለአመታት ቢኖርም የራሱ ድርጅቶች ስራቸውን በመገንባት ላይ ተጠምደው ቆይተዋል። በአሁን ሰዓት ድርጅቱ ሌሎች ስራዎች ላይ ለመሳተፍ ጨረታዎች ላይ መወዳደር ጀምሯል። ስድስተኛው በላይነህ የተሰማራበት ዘርፍ እርሻ ነው። በደቡብ ክልል ቤንችማጅ ዞን 2750 ሄክታር መሬት ላይ ቡና፣ ሰሊጥ፣ አኩሪ አተር እንዲሁም ሌሎች የተለያዩ የግብርና ምርቶችን ያመርታል። ይህንንም ወደ ውጭ በመላክ በየአመቱ ከ75 ሚሊዮን ዶላር የማያንስ የውጭ ምንዛሬ ለአገሪቱ ያስገኛል። በግብርና ላይ ድርጅታቸው ታሪክ እስከ መስራት ደርሶ ነበር። የዛሬ 3 አመት ገደማ መንግስት በቆሎ መላክ መፍቀዱን ተከትሎ በኬንያ የተገኘውን የገበያ ድል በመጠቀም ለመጀመሪያ ጊዜ ወደ ኬንያ በቆሎ መላክ ችለው ነበር። በተለይም በወቅቱ 1 ቶን ስንዴ በ275 ዶላር እየተገዛ በቆሎን በቶን እስከ 388 ዶላር በመሸጥ በቆሎ ከስንዴ በላይ እንዲሸጥ በማድረግ ለአገራቸው የውጭ ምንዛሬ አስገኝተው ነበር። በዚህም በኬንያ ህዝብና መንግስት ዘንድ ከፍተኛ ምስጋና ተችሯቸው ነበር። በናይሮቢ የሚታተሙ ጋዜጦችም ሳይቀር ጭምር ኢትዮጵያ በችግር ወቅት ኬንያን ረዳች በማለት ኢትዮጵያውያን በችግራችን ጊዜ ደረሱልን እያሉ አወድሰዋቸው ነበር። በእነዚህ ዘርፎች ተሰማርተው ውጤታማ መሆናቸውን የተመለከተው ፎርብስ የዛሬ 3 አመት ገደማ በኢትዮጵያ ካሉ 5 ቢሊዮነሮች መካከል ናቸው በማለት አወድሷቸውም ነበር። ይሁን እንጂ በላይነህ ከ2 አመት በፊት ከሪፖርተር ጋዜጣ ጋር ባደረጉት ቆይታ እኔ ገና ከባንክ ብድር ያልወጣው አብዛኛው ስራዎቼ በባንክ ብድር ውስጥ ያሉ ናቸው በማለት የፎርብስ መረጃ የተሳሳተ ነው ብለው ነበር። በላይነህ ክንዴና ያለፋቸው እንቅፋቶቹ። ስኬት ያለምንም እርዳታ ሊመጣ አይችልም በማለት አንዳንድ ሰዎች የበላይነህን ውጤታማነት ከገዢው ፓርቲና ፖለቲከኞች ጋር አገናኝተውት ነበር። አንዳንዶችም ውጤታማነቱ አገሪቱን ከሚመሩ አካላት በተገኘ ድጋፍ ነው ብለው ስኬታማነቱን ውድቅ ለማድረግ ሲሞክሩ ይታያል። ይሁን እንጂ በላይነህ በተደጋጋሚ ስኬታማነቱን ከፖለቲካ ጋር ማስተሳሰር ተገቢ አይደለም ሲል ተናግሯል። አሁን ያለበት ደረጃ ላይ ለመድረስ 26 ዓመታት የፈጀው በላይነህ ስኬታማነት የሚወሰነው ነገሮችን ውጤታማ ለማድረግ በሚናሳየው ጥረት ነው የሚል እምነት ያለው ሲሆን ለመዝናናት ጊዜ አልነበረኝም እንዲሁም ህይወቴን በሙሉ ስራዬ ላይ ነበር የማጠፋው በማለት ምላሽ ሰጥቷል። በሌላ በኩል ዜጎች ላይ ያተኮሩ ፕሮጀክቶችን መስራቱ በንግድ ዓለም ስኬታማ እንዲሆን ከረዱት ምክንያቶች አንዱ ነው ሲል በላይነህ ያነሳል። ቁርጠኝነቱንም በግንባታ ላይ ላለው ከ5000 ሜጋዋት የኤሌክትሪክ ኃይል ያመነጫል ተብሎ ለሚጠበቀው ለታላቁ የኢትዮጵያ ህዳሴ ግድብ በአንድ ጊዜ ከ25 ሚሊዮን ብር በላይ ድጋፍ በማድረግ አሳይቷል። ግና ለወገን መከታ
¶¶